ኢትዮጵያውያኑ አትሌቶች ቀነኒሳ በቀለና ፈይሳ ሊሌሳ ነገ በለንደን ማራቶን ይፎካክራሉ የ5000 እና 10000 ሜትር የዓለም ክብረ ወሰኖች ባለቤት የሆነው ቀነኒሳ በቀለ በማራቶን የግል ምርጥ ሰዓቱን ሊያሻሽል ማቀዱን ተናግሯል ቀነኒሳ በኬንያዊው አትሌት ኢሊውድ ኪፕቾጌ የተያዘውን የውድድሩን ክብረ ወሰን የማሻሻል እቅድ እንዳለውም ገልጧል በሪዮ ኦሎምፒክ ውድድር ባለመሳተፉ ዛሬም ድረስ ንዴት እንደሚሰማው የተናገረው ቀነኒሳ በኦሎምፒክ መድረክ እጆቹን ከፍ አድርጎ በማጣመር የኢትዮጵያ መንግስትን ተቃውሞ ለስደት የተዳረገው ፈይሳ ሊሌሳን ይገጥማል የ27 ዓመቱ ፈይሳ ከሪዮ ኦሎምፒክ በኋላ አስቸጋሪ ጊዜ ማሳለፉን ለፈረንሳይ ዜና አገልግሎት ተናግሯል ለአምስት ወራት ከቤተሰቦች የተነጥዬ በአሜሪካ ቆይቻ ያለው ፈይሳ ዛሬም ድረስ በኢትዮጵያ ሰዎች እየተገደሉና ለእስር እየተዳረጉ ነው ሲል ተናግሯል በለንደን ማራቶንም መንግስትን በመቃወም ምልክት እንደሚያሳይ ገልጧል ቀነኒሳ ፈይሳ በኢትዮጵያ በተለይም በኦሮሚያ ክልል ለተቀሰቀሰው ተቃውሞና የመንግስት እርምጃ ተቃራኒ ምላሾች ከሰጡ በኋላ ከፍተኛ መነጋገሪያ ሆነው ቆይተዋል ተስፋ ያበራ ጥላሁን ረጋሳ እና አሰፋ መንግስቱ በወንዶቹ ጎራ ከቀነኒሳ እና ፈይሳ ጋር ይፎካከራሉ ጥሩነሽ ዲባባ አሰለፈች መርጊያ ማሬ ዲባባ አበሩ ከበደና ትዕግስት ቱፋ በሴት አትሌቶች ጎራ የሚወዳደሩ ኢትዮጵያውያት ናቸው የኤርትራ ተወላጆቹ ግርማ የገብረ አማኑኤል መሰል እንዲሁም ኬንያውያኑ አቤል ኪሩና ዳንኤል ዋንጂሩም ተፎካካሪዎች ናቸው በሴቶች ዘርፍ በሪ ኦሎምፒክ በአራት 400 ሜትር ከተወዳደረች በኋላ ለስደት የተዳረገችው ሶማሊያዊቷ ዘምዘም መሐመድ ፋራህ በለንደን ማራቶን ትሮጣለች